ሰላም ወደ ሀገር ልጆች ሁላችሁንም በሉ እግዚአብሔር ስም ሰላም ናለው። እንግዲህ የዛሬው ቪዲዮ ያ በለቅሶ ነው የሚጀምረው ማለት ነው። እና ለማንኛውም ለሁላችሁም ልናገራችሁ የምፈልገው ነገር ሚስጥራው እንዲገባችሁ ያስፈልጋል ማለት ነው። የአባቶቻችንን ሃይማኖት አባቶቻችን ሃይማኖት ሊበረዙብን እንደሆነ እንድታውቁ ኦርቶዶክስ ብለው የሚሰሩት ስራ ልትረዱ ያስፈልጋል ማለት ነው። እኔ የአቡነ ተክለ ሃይማኖት ልጅ ነኝ የምትሉ ሁሉ ኢትዮጵያዊ ሚስጥሩ ሊገባ ያስፈልጋል ማለት ነው። እህተ ማርያም ጠላታ አይደለች። ትክክለኛ ጠላታችሁን አላወቃችሁምና፣ ለማንኛውም የአባቶቻችንን አደራ መጠበቅ አለብን እና እግዚአብሔር ሚስጥሩን ይግለጥላችሁ። እየሆነ ያለው ግን የአባቶቻችንን አደራ እነሱ በልተው ሊያስበሉን እንደሆነ ተረዱ ማለት ነውና፣ ሁላችሁም ሰላም፣ እግዚአብሔር ከሁላችሁ ጋር ይሁን።